ለቅሷችን ተሰምቶ እሰይ ተወለድንበት ባል ነው አልጋ ላይ ዋይ ዋይ ተገላገለ እያሉ ሰላም፣ እንዴት ናችሁ? ዛሬ አንድ ጥሩ የሆነ ታሪክ ላውራችሁ ስለ ሁለት በሬዎች፣ አንድ ብርቱ በሬና አንዱ ደግሞ ሰነፍ በሬ፣ ልግመኛ የሆነ በሬ ነው። እናም በእርሻ ስራቸው እጅግ በጣም ጎበዙ በሬ ያለፋው ስለነበረ ያኛውን እንዲህ ሲል ይነግረዋል። በቃኝ፣ ደከመኝ፣ አሁንስ የሚያስተዳድረን ሰው ገበሬያችን የተወን ዘንዳ እባክህ እንውደቅ፣ ደክሞናል እንበለው፣ ድካማችንን ይረዳለን፣ ከዛም አረፍ እንድንል ያደርገናል ይለዋል። ኧረ ተው አይሆንም፣ ደግሞ ስንፍናችንን አይቶ ሌላ ችግር ውስጥ ቢከተንስ? በፍጹም ለስንፍናማ እጅ አልሰጥም፣ አይሆንም ይለዋል ያ ጎበዝ በሬ። ከዛም እንዲህ አለው፣ አንተ እምቢ ካልከኝ እኔ ደክሞኛል፣ ድካሜንም አውቀውም እኔ ነኝ፣ በቃኝ መልፋት፣ ማረስ፣ መጎተት፣ መሬት መቆፈር፣ ስለዚህ እወድቃለሁ፣ ሲመጣ አሞታል፣ ደክሞታል በልልኝ፣ ከዛም እርግጠኛ ነኝ ይረዳኝና ቤት ወስዶ ያስታምመኛል ይለዋል። እንግዲህ እንዳልክ፣ እኔ ግን በዚህ ውስጥ የለሁበትም ይለዋል ያ ጀግና የሆነ በሬ። ከዛ ወደቀ። ልክ ሲወርቅ ያ ጎበዝ በሬ ይጮኻል። ገበሬው መጣ። ሲያየው ያ በሬ ተዘርሯል። ጎረቤቶቹን ኧረ ድረሱልኝ ብሎ ተጣራ። ከሩቅ ሆነ። ምነው አያገሌ ምን ሆንክ ይለዋል። በሬ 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 ይልና ይጮኻል። እነዛ የሰሙት ጎረቤቶቹ ቢላ እያፏጩ ቢላ እየሳሉ ቀጥታ ይመጣሉ። ያ የደከመ በሬ ጎረቤቶቹን ሲጠራ፣ ዋው ታድዬ በቃ በቃሬዛ ሊወስደኝ ነው፣ ሊያስታምመኝ ነው፣ ከዛም ቤት ሁኜ ሊቀልበኝ ነው ሲል አስቦ ነበር። ጎረቤቶቹ ለካ የመጡት ቢላ እያፋጩ ነበረ። ሲያይ ቢላ እያፋጩ ምንድን ነው ነገሩ ሲል ወደ እሱ ጠጋ እያሉ አንደኛው ቀንዱን ያዘ፣ አንደኛውን ጎረቤት እግሩን ያዘ። ያኔ ውሸቴን ነው ለማለት እግሩን ለማወራጨት ቢሞክር ለካ እነዛ ጎረቤቶች ወጥረው ይዘውታል። ውሸቴን ነው ብሎ ቀንዱን ለማዞር ቢሞክር አሁንም ሌላኛው ጎረቤት ቀንዱን ከመሬት ላይ ሰክቶ በደንብ አድርጎ ይዞታል። እናም ያ ቢላ እያፋጨ የተጠጋው አንዱ በሬ ማረድ ልምድ ያለው ጎረቤቱ በስማ ብሎ ባረከውና የዛን በስንፍና ምክንያት መሬት ላይ የተጋደመውን በሬ አንገቱን ጅማቱን በጠሰው። ለካ አለ ያ ጎበዙ በሬ፣ ያ ጀግናው በሬ፣ ቆሞ ሲታዘብ የነበረው በሬ፣ በጉብዝና ዓለም ትቀበልሃለች፣ በጉብዝና ለሁሉም ትተርፋለህ። ጎበዝ ከሆንክ ዓለም ያንተ ናት፣ አካባቢው ያንተ ነው። ሰነፍ ከሆንክ ግን ስንፍናህ ይበልሃል። ሰነፍ ከሆንክ ግን፣ ልግመኛ ከሆንክ ግን፣ ድህነትን አቅፈህ አልጋ ላይ የምተኛ ከሆነ ግን እነሆ ዋጋ የለህም። የተኛህበት አልጋ መገነዣ ይሆንሃልና ደጅ ውጣ፣ ስራ፣ ልፋ፣ በተቻለ መጠን ራስህን ብርቱ አገልግል ሲል ያ ጥሩ በሬ መከረ ይባላል። ለበሬዎች አይደለም የመከረው፣ ለእኛ ለሰዎች ነን። ድህነት በቃን፣ አይ የምኖርበት ህይወት መልካም አይደለም ብዬ ካሰብኩኝ ለመቀየር ልሞክር፣ አይ እምቢየው ይሻለኛል፣ አሁን እየኖርኩበት ያለሁት ህይወት ይመቸኛል፣ አልጋው ምቹ ነው፣ አይቆረቆርም የምንል ከሆነ ግን እናትና አባታችንም አንድ ቀን ይሰለቹናል፣ ከዛ አሳልፈው ይሰጡናል። ያኔ ሲሄዱ እኛም የመገነዛችንን ቀን እንጠብቃለን። እነሆ እልልልል ተብሎ በተሾምንበት እንደገና ደግሞ ለቅሷችን ተሰምቶ እሰይ ተወለድንበት ባል ነው አልጋ ላይ ዋይ ዋይ ተገላገልን እያሉ ተለያየን አይደል፣ ዋይ ዋይ ተገላገልን እያሉ ይሸኙሃል። ለጊዜው ቢያለቅሱልህ ነው። ከዛ በኋላ ግን ተገላገል ነው ይባልና ህይወት ያበቃል ማለት ነው። ህይወት ያንተ ናት፣ ዛሬ የምትኖራት። ዛሬ ስትኖራት ደግሞ በፍቅር ኖራት፣ በብርታት ኖራት፣ በጥንካሬ ኖራት። እነሆ ወጣትነት ዘመናችንን በከንቱ አናባክነው። መልካም ጊዜ